ሰላም ሰላም እንደናችሁ ማያ ባላሎ ዛሬ በቪዲዮ መጥቻለሁ ከዛሬ ደግሞ አንዳንድ የከተመቸኝ እንደዚህ በቪዲዮ ለምጣት ሞክራለሁ ማለት ነው ዛሬም አሪፍ የቢዝነስ ሐሳብ እጅላችሁ ነው የምጣውስ ይሄ የቢዝነስ ሐሳብ ምንድነው የሻማ ማምረት ነው ማለት ነው ይሄን ሻማ ማምረቱ ለየት ባለ መንገድ እንዴት እንት እንደምትሉት ውጤታማ እንደምትሆኑበት ለነግራችሁ ሞክራለሁ ማለት ነው ይሄም የሚሆነው እንዴ ነው ለምሳሌ የልደት ፕሮግራም ይኖር ይችላል የልደት ፕሮግራም ላይ ስታዩ ቁጥር ያለበት ምናምን ሻማዎች ብዙ አሉ ስለዚህ እነዛን ነው ማለት ነው የምታመርቱት እናንተ በጣም በቀላሉ ቤታችሁ ውስጥ ምንም ፋብሪካ ሳይስፈልጋችሁ ምንም ማሽኖች ሳይስፈልጋችሁ በቀላሉ ማምረት የምትችሉበት መንገድ አለ ማለት ነው ስለዚህ ያንን አጠቁማችኋለሁ ለዚህ ቻናል ሰብ አዲስ የሆነ ሰዎች ሰብስክራይብ አድርጋችሁ ይሄንን ቻናል ተቀላቀሉት በጣም ብዙ ተጠቀሙበታላችሁ ብዬ አስባለሁ አሪፍ አሪፍ የቢዝነስ ሐሳቦች ምናልባት እጃችሁ ላይ ብር ኖሮ ምን ለስራ የምትሉ ካላችሁ ተለቅ ተለቅ ያሉ የቢዝነስ ሐሳቦችንም ለነግራችሁ ሞክራለሁ አሁን ላይ ግን አነሳ አነስ ያሉ ላይ ነው እያበዛው ያለሁት ይገበኛል ስም ብዙ ወጣቶች አሉ እጃቸው ላይ ብር ኖሮ ምን አይነት ሐሳብ ልስራ ይሄኛው ሐሳብ እንዴት ነው ያከስረኛል ላያከስረኝም ደፋር ምን ነው በነግራችን ላይ ብር ሳይኖረን ሲቀር ነው አይደል እጃችን ላይ ብር ካለ እንት ነው ምን ነው በጣም እንፈራለን እንከስራለን አንከስረም የሚለው ነገር ስለዚህ ለእናንተም የሚሆን አንዳንድ ሐሳብ በተለይ በውጭ ሀገር የምትኖሩ አረብ ሀገር የምትኖሩ ሰዎች ወንድሞች እህቶች ካላችሁ ምን ለስራ ምናምን ብላችሁ የምታስቡ ከሆነ እነዛን ሐሳቦች ሼር ላደርጋችሁ ሞክራለሁ ስለዚህ ሰብስክራይብ አድርጉልኝ ይሄን ቪዲዮ እንድበረታታም ብዙ ሰው ጋር እንዲደርስ አድርጉልኝ ያን የምታደርጉት አንድ ሰከንድ በማይሞላ ላይክ በማድረግ ነው ማለት ነው ስለዚህ ይሄን ቪዲዮ በላይክ ጀምሩት ቀጥታውን ወደ ቪዲዮ አልፋለሁ ማለት ነው ስለዚህ ወደ ቪዲዮ ሳልፍ ምንድነው ዋክስ የሚባል አለ መርካቶ አካባቢ የሚሸጥ ማለት ነው የተለያዩ ክፍለ ሀገሮችም ይሸጣል ወጭ ሀገር ያላችሁ ደግሞ ታሽጎ ይሸጣል ማለት ነው ወጭ ሀገር ያላችሁ ታሽጎ ይሸጣል ዋክስ ማለት ያውን ስክሪን ላይ እንደምታዩት አይነት ነው ማለት ነው ዋክስ የሚባለው ስለዚህ ያንን እንደምታረጉት እቤታችሁ በደስት ሊሆን ይችላል በፈለጋችሁት ነገር ሙቀት ብቻ ነው የፈለገው በትንሽ ሙቀት ይቀልጣል ማለት ነው ስለዚህ ከቀለጠ በኋላ ከለር አለ የሻማ ከለር ወይ ደግሞ የምግብ ከለር ምንም ቴስት የሌለው ምንም ጣዕም የሌለው ወይ ደግሞ ምንም አይነት እንትን የሌለው አለ ዝም ብሎ ለከለር ብቻ ወዳጆች ከገባ ምንም የማያደርግ ማለት ነው ስለዚህ ያንን የምግብ ከለር ለሻማ ተጠቅሙታላችሁ ማለት ነው ወይ ደግሞ አንዳንዴ ለሱሪ ማጠቢያ የሚሆን ሱሪ ማቅለሚያ ልብሶች ማቅለሚያ አለላ ቀለም ይባላል አለላ ቀለም እኛ አካባቢ እንደዛ የሚባለው እኔ ሀረርና ድሬዳዋ አካባቢ ስለሆንኩኝ አለላ ቀለም ተነክሩበታላችሁ ማለት ነው ስለዚህ የተወሰነውን ካቀለጣችሁት በኋላ በተለያየ ቃ አረጋችሁት የተለያየ ከለር ተበጠብጡበታላችሁ ማለት ነው አንዷ ከለር ቢያንስ በጣም ብዙ ሙሉ ደስት ልታቀልምላችሁ ትችላለች እዚህ 10 ብር አካባቢ ናት አንዷ በወረቀት ተጠቅላ የምትሸጥ ማለት ነው ከለሯን ስለዚህ ያንን ሙሉ ደስት አቀለመላችሁ ማለት ብዙ ሻማ ይወጣል ማለት ነው በ10 ብር ብዙ ሻማ ከለር ተበጠብጡበታላችሁ ማለት ነው ስለዚህ የተለያየ አምስት አባ ከለር በገዙ 550 ብር ማለት ነው አንዷን ፍሬ በጣም ማለት ቢያንስ 1 ኪሎ ሲቀጥ ብዙ ይሆናል ክር ተገዛላችሁ ቢያንስ ከዛ በታችም ከሆነ ብቻ አንተላችኋለሁ መርካቶ አካባቢ ይሸጣል ወጪም ያላችሁ ኦንላይን ላይ ሰርች አድርጉት ዋክስ ካንደል ዋክስ ብላችሁ ሰርች አድርጉና ኦንላይን ላይ ምናምን ወጪ ያላችሁ ማለት ነው ሀገር ውስጥ ያላችሁ ደግሞ መርካቶ ላይ ፈልጉትና ዋክስ አለ የካንደል ዋክስ ብላችሁ ጠይቁ የሻማ ዋክስ ማለት ነው ሞራው ነገር ነው ክር አለ የራሱ ክር ወይ ደግሞ ክር መስራት ከፈልጋችሁ ወፈራው ፍሬ ያሉ ክሮችን ተገዙና ሻማውን የሻማውን ዋክስ ታቀልጡት መታቀጡበት ደስት ውስጥ ክሮቹን ጨምሯቸው ክሮቹን ሲጨምሩ አብሮ ይፈላል ማለት ነው ክሩ ስለዚህ አብሮ ከፈላ በኋላ ስታወጡት ምንም አይነት ዋክሱን አይበላባችሁም ከም ባንድ ድንጋይ ሁለት ወፍ ሆነ ማለት ነው የከረ የሻማ ከረ ሰራችሁ በአንድ መንገድ ሁለተኛ ደግሞ ዋክሱን አቀለጣችሁት ማለት ነው ለምን እንደዛ የሚረዳው ቢያንስ ሲሎኮስ ቶሎ እንትን እንዳይቀጥል ያደርገዋል ከሻማ ጋር አንድ ላይ ሲቀቀል ማለት ነው ከር ኖርማል ከር እንዳትጠቀሙ ወይ የተዘጋጀ ከር ጉዙ ወጪ ለመቆጠብ ደግሞ ኖርማል ወፈረፈረ ያሉ ክሮችን ቀቅሉት አንድ ላይ ማለት ነው ከዛ በኋላ አውጣታችሁ ከደረቀ በኋላ እንትን ማለት ትችላላችሁ ሌላውም ያስፈልጋችሁ ሞልድ ነው ሞልድ ማለት ቁጥሮች ከ0 እስከ 9 ያሉ ቁጥሮች አሉ ከ0 እስከ 9 ያሉ ቁጥሮች 10 ቁጥሮች 10 ፍሬ ቁጥሮች አሉ እነሱ ሞልድ ብላችሁ ትገዛላችሁ ማለት ነው
ሌላም አይነት ወፍራፍራ በጣም ወፍራም ሻሞች አሉ። እነሱም ለስጦታ በስጦታ ወረቀት ተጠቅልሎ ለስጦታ መሸጫዎች ይሸጣል። እነሱንም መስራት ትችላላችሁ። እነሱን በሞልዶች መግዛት ትችላላችሁ። ከፈለጋችሁ ደግሞ እነዚህ የኮካ ጠርሙሶች አሉ አይደል? የኮካ ጠርሙስ እነዚህ ጣሳዎቹ በጣም ጨርምት የሚሉት ቶሎ ቶሎ ለስላሳዎቹ ማለት ነው። እነሱን ከላይ ትቆርጡትና ሙሉ ለሙሉ ጣውላ ላይ ታስሩታላችሁ። ከዛ ስታፍ እንትኑን መሀል ላይ ቀጭን ሚስማር ትመቱና ያቺን ሚስማር ክር ታስሩበትና ከላይ ክር ተንጠለጥላላችሁ ማለት በሚስማር። ከዛ በኋላ ዋክሱን ስጨምሩበት ክሯ መሀል ለመሀል ትሆናለች አሉ። አሁን ኮንሴፕቱ ገባችሁ? ጣውላው ላይ ሚስማር ትመታላችሁ መሀል ላይ። ስለዚህ ጣሳውን መሀል ላይ ትደፍኑትና ክር ታስሩበታላችሁ። ክሩን ስትወጥሩት መሀል ይሆናል ማለት ነው። ከዛ ከላይ ደግሞ ሚስማር ላይ ታስሩና ሚስማሩን ጣሳው ላይ ታስቀምጡታላችሁ። ዋክሱን ስጨምሩት ክሩ መሀል ላይ ይሆናል ማለት ነው። ሲደርቅ ስታወጡት ወፍራም ሻማ ሆኖ ክሩ መሀል ላይ የሆነ አሪፍ ነገር ይወጣላቸዋል ማለት ነው። ስለዚህ ቢያንስ የከለሩን የቁጥሩን ደግሞ ዜሮ ላይ አረንጓዴ ከጨመራችሁ ቀዩ ላይ አንድ ቁጥር ላይ ቀይ ምናምን ያላችሁ የራሳችሁን ፈጠራ እያካላችሁበት ማድረግ ትችላላችሁ። ብልጭልጭ ነገሮች አሉ ደግሞ በጣም ደቃቅ ብልጭልጭ ነገሮች፣ እነሱንም ከላይ ነስነሳችሁ ማሳመር ትችላላችሁ ማለት ነው። ቁጥር ማለት እነዚያውን እስክሪን ላይ የምታዩት ቁጥሮቹን ሞልዶቹን ማግኘት ትችላላችሁ። አዲስ አበባም ይሸጣል፣ ክፍለ ሀገሮችም ይሸጣል። ውጭ ያላችሁ ደግሞ ኦንላይን ላይ ያላችሁበት ድረስ ይደርሳል ማለት ነው። ውጭ ያላችሁ ሁሉ ሙሉ አክሰስ አላችሁ። ሀገር ውስጥ ነው ትንሽ የሚከብድ ነው ምናልባት መንቀሳቀስ ምናምን ልትሉ ትችላላችሁ። ውጭ ያላችሁ ግን በቤታችሁ ድረስ ይመጣል። ምክንያቱም ኦንላይን ላይ ገበያዎች ከኢትዮጵያ ይልቅ ውጭ ነው በደንብ የሚበዛው ማለት ነው። ስለዚህ እነዚህን ዋክሶች በቀላሉ በኪሎ ገዝታችሁ ቤት ውስጥ በደስት በፈለጋችሁት ነገር አቅልጣችሁ ሻማውንም እዛው ክሩንም እዛው ቀቅላችሁት አንድ ላይ የሻማ ክር ሰርታችሁ ቁጥሮቹን ደግሞ እዛው ኦንላይን ላይ ሊሆን ይችላል። አገር ውስጥ ያላችሁ ደግሞ አዲስ አበባ የሚፈል የተለያየ ቦታ ላይ ጂጂ ዶት ኮም ላይ እና ጂጂ ዶት ኢቲ ላይ እና ቀፊራ ዶት ኮም ላይ ማግኘት ትችላላችሁ ሰርች አድርጋችሁ ማለት ነው። ከዛ በኋላ የእናንተ ስራ የሚሆነው ቀጣዩ ሻማውን ማስረከብ ነው ማለት ነው። እነዚህ የልደት ምናምን ቁጥር ያላቸው ሻማዎች በጣም ይፈልጋሉ። በብዛት አምረታችሁ በካርቶን አሽጋችሁ መሸጥ ትችላላችሁ ማለት ነው። የተለያየ እቃ የሚያመጡ የኤሌክትሮኒክስ እቃ የሚያመጡ ሰዎች አሉ፣ ካርቶን ማለት ነው። እነዛን ካርቶኖች ትቀበሉና እናንተ ቆራርጣችሁት ካርቶን ቆራርጣችሁት ትልቅ ከሆነ ቆርጣችሁት በስቴፕራ ላይ የይዛችሁ የራሳችሁን ብራንድ የሆነ ካርቶን ትፈጥሩና ፕሪንት ደግሞ በኤፎር ፕሪንት። አሁን ለምሳሌ እኔ እዚህ ጋር ቲሸርቶች ምናምን ነው የምሰራው። የሚመች ከሆነ ላሳያችሁ እሞክራለሁ። ቲሸርቶች እንሰራለሁ። ይሄ ነው ስራዬ ማለት ነው። ስራ ቦታ ይሄን ይመስላል። እዚህ ጋር ፕሪንተሮች ምናምን አሉኝ። ስለዚህ ምንድን ነው ፕሪንተሮች ስጠቀም በቀላሉ የፈለኩት አይነት ፕሪንት እንትላለሁ ማለት ነው። አንዳንዴም የእንትን ትዕዛዝ ያዙኛል፣ የብራንድ ትዕዛዝ ምናምን የሚለጠፍ ነገር ማለት ነው። እሱም በብዛት አሳተማችሁ እየቆራረጣችሁ ካርቶን ላይ እየለጠፋችሁ ብራንዳችሁ ማስታወቅ ትችላላችሁ ማለት ነው። በቋሚነት ይህን ስራ በደንብ የምትሰሩት ከሆነ በደንብ ትርፍ ታገኙበታላችሁ። ዋክሱን ደግሞ ካገኛችሁት በደንብ ማሚላ ወይ ደግሞ ደንበኛ አግኝታችሁ ወቅቱን በደንብ የምታገኙት ከሆነ ክር እንዳልኳቸው አብራችሁ ቀቅላችሁ የሻማ ክር መስራት ትችላላችሁ አይደል? ስለዚህ ኖርማል በመብራት በሚጠፋበት ጊዜ ክፍለ ሀገር አብዛኛውን መብራት የለም። ስለዚህ ያንን ነገር በደንብ እንትን ማለት ትችላላችሁ። ያንን ማድረግ ከፈልጋችሁ የራሳችሁን ሞልድ መስራት ትችላላችሁ፣ ወይ ደግሞ እስከ 30 ሺህ ብር ይፈጃል። በሰዓት በጣም ብዙ ሻማዎችን ማምረት የሚችል አለ። አዲስ እይታ የሚባል አብሮ መስራት የሚፈልጉ ብዙ ድርጅቶች አሉ። አዲስ እይታ ይባላሉ። የእነሱንም ስራዎች ምን እንዴት እንደሚሰራ ምናምናምን አሁን እነሱ ማስታወቅ ብቻ ነው ስራቸው። እኔ ደግሞ ብር ያላችሁ ሰዎች ቢያንስ እስከ 40 ሺህ ብር እስከ 50 ሺህ ብር ያላችሁ ሰዎች ብዙ አይነት ስራዎች አሉ በዛ የሚሰሩ ከእነሱ ጋር አብራችሁ ሼር መስራት የምችሉት ማለት ነው። ለምሳሌ እስከ 500 ሺህ ብር የሚጠይቅ ስራ ከሆነ እነሱ 20% እናንተ ካላችሁ 20% ሰጧቸውና አብራችሁ ትሰራላችሁ ማለት ነው። ስለዚህ በደንብ ትርፍ እንድታገኙ እነሱ ያገዟቸዋል። ምክንያቱም ከእናንተ የተቀበሉት 20% ብቻ ስለሆነ አብዛኛውን ብር የሚያወጡት ወይ ደግሞ ኢንቨስት የሚያደርጉት እነሱ ስለሆኑ በደንብ ይከታተሉታል ስራውን። እናንተ ማኔጅ የማድረጉን ስራ ብቻ ነው የምትሰሩላቸው ማለት ነው። ስለዚህ 20% የምትሰጧቸው ከሆነ ቀስ በቀስ እንትናችሁን የ20% የሰጣችሁትን ብር 30-40 ምናምን እያደረጋችሁ በደንብ ስራውን ከለመዳችሁት በኋላ 100% ብር ሰጥቷቸው
እቃውን ወስዳችሁ የዛ ፋብሪካ ባለቤት የምትሆኑበት ቻንስ አለ ማለት ነው። እንደዚህ አይነት ስራዎች ብዙ አሉ። የአዲስ እይታ ይባል ድርጅት አለ። የነሱንም ስራዎች በደንብ አስተዋውቃቸዋለሁ ማለት ነው። ብዙ አይነት ስራዎች አሉ። ይሄ ስራ በዚህ ይሰራ ናምናም ብዬ ላስረዳችሁ ሞክራለሁ። የሻማውንም ከነሱ ጋር አብራችሁ መስራት የምትችሉበት ነው። ሳፋ አድርጋችሁ ከሆነ አሁን እያስረዳችሁ ያለሁት ግን ቀለል ቀለል ያሉ ስራዎች ናቸው። እነዚህ ቀለል ያሉ ስራዎች ሞልዱን ገዝታችሁ የቁጥሩን አለው ላይ መታፈሱበት ከለር ብልጭልጭ ነገር ጨምራችሁበት ምናምን ከዛ በኋላ ለልደት ለስጦታ ቤቶች ምናምን ማከፋፈል ማለት ነው። ያንን ስራ ቢያንስ ለመቅለጥ አንድ 5 ደቂቃ ይፈጅበታል። ለመድረቅ ደግሞ በጣም በቶሎ ነው የሚደርቀው፣ በሁለት ደቂቃ ውስጥ ምናምን ይደርቃል። ስለዚህ ቢያንስ ሁለት አይነት ሞልድ ብገዙ 20 ፍሬ ማለት ነው። ከዜሮ እስከ 9 1 ከዜሮ እስከ 9 1 ሁለቱም ላይ እያፈሳችሁ አንዱ ሲደርቅ እያወጣችሁ ድጋሚ ፕላስቲክ ናት፣ በተለይ እንደዚህ ግልብጥ ምትል ነገር ናት። ከፈሳችሁ በኋላ ከደረቀ በኋላ ልክ እንደ ስልክ የሞባይል ከቨር ማለት ነው። እንደዚህ ግልብጥ አድርጋችሁ አለ ከሞባይል የምታወጡት ከውስጡ እንደዚህ አይነት ሞልዶች ናቸው። እና ቶሎ ቶሎ እያወጣችሁ በጣም ብዙ ማምረት ትችላላችሁ። ከዛ በካርቶን እያሸጋችሁ ከፈለጋችሁ በላስቲክ አሸጋችሁ በሻማ በዛው በሻማ አቅለጣችሁት እንደዚህ አጣብቃችሁት ማዳረስ ትችላላችሁ ማለት ነው። በጣም አሪፍ ስራ ነው። ያከስራል ያከስራል የሚልም የሚል ጣጣም አይኖርባችሁም ማለት ነው። ምክንያቱም በቀለል ዋክስ ነው እቃ ውጪያችሁ እሳት ስት ምናምን መቅለጫው ቤታችሁ አለ። ክርም በቀላሉ ይገኛል። ሞልድ ትገዛላችሁ። ሞልዱን ያከስረኛል የሚል ነገር የለም። ስለዚህ ንብረት ነው አይደል? ቶሎ ቶሎ እንትን የሚል ነገር ነው ካልሆነ በስተቀር ዋክስ ምንድነው፣ ሞልዶቹ ንብረት ናቸው። መልሳችሁ ልሽጥ ብትሉ መሸጥ የምችሉት ነገር ነው። ስለዚህ እንደዛ እያደረጋችሁ አሪፍ ቢዝነስ መስራት ትችላላችሁ። የዛሬው መረጃ ይህን ይመስላል። በሚቀጥለው ቪዲዮ ብዙ ብዙ የቢዝነስ ሀሳቦችን ይዤላችሁ እመጣለሁ። ግን እኔ እናንተን ቢያንስ ለማገዝ እኔም ዩቲዩብ ላይ ለመስራት እና እናንተንም ለማገዝ በተለያዩ ነገሮች መምጣት ይችላሉ። ግን ይህንን ኮንቴንት መርጮ እናንተ ጋር ስለ ቢዝነስ ለማውራት ስለሆነ ከወደዳችሁት ላይክ አድርጉት። ምንም ችግር የለው። በቃ ከወደዳችሁት ላይክ አድርጉት፣ ከጠቀማችሁም ላይክ አድርጉት። የእኔ ቪዲዮ ብዙ ሰዎች ጋር እንዲደርስ እና እኔ እንድጠቀም ያደርገኛል ማለት ነው። ስለዚህም በማድረግ ተባብሩኝ። አዲስ የሆናችሁ ሰብስክራይብ አድርጉት። ወደፊትም ቪዲዮ ስለቅ ቶሎ ቶሎ ይደርሳችኋል ማለት ነው። እኔ ሰርች አድርጋችሁ ምናምን ድጋሚ ከምታገኙ እኔ ቪዲዮ በለቀቁ ቁጥር እናንተ ጋር ቶሎ እንዲደርስ ሰብስክራይብ እና ኖቲፊኬሽን ቢሏን ብታበሯት ቶሎ እናንተ ጋር ይደርሳል ማለት ነው። ስለዚህ ለዛሬ ያስኩላችሁ መረጃ ይህን ይመስላል። በሚቀጥለው ቪዲዮ እንገናኛለን። ሰብስክራይብ ማድረጋችሁን እንዳትረሱ። መልካም የስራ ዘመን ይሁንላችሁ። ባይ ባይ።